በዛሬው ዝግጅቴ የማቀርብላችሁ የቀድሞ ታዋቂ ጋዜጠኛ የአቶ ጳውሎስ ኞኞን አጭር የህይወት ታሪክ ይሆናል። ጋዜጠኛ፣ ደራሲ፣ ጸሐፊ ተውኔት፣ የታሪክ ጸሐፊ፣ ሰዓሊ ጳውሎስ ኞኞ ከግሪክ ተወላጅ አባታቸው ከአቶ ኞኞና ከመንዝ ተወላጅ እናታቸው ከወይዘሮ ትበልጫለሽ አንዳርጌ በ1926 ዓመተ ምህረት ሐረር ጠቅላይ ግዛት ቁልቢ አካባቢ ተወልደው ድሬዳዋ አደጉ። የትምህርት ደረጃቸው እስከ አራተኛ ክፍል ድረስ ነበር። ጋዜጠኛ ጳውሎስ ኞኞ ራሳቸውን በራሳቸው ያስተማሩ ሰው ነበሩ። ጋዜጠኛ ጳውሎስ ኞኞ ከድሬዳዋ ወደ አዲስ አበባ መጥተው በእርሻ ሚኒስቴር፣ በጤና ጥበቃ ሚኒስቴር ስር ምኒልክ ሆስፒታል ተቀጥረው በጽህፈት ስራ አገልግለዋል። የሚያምር የእጅ ጽህፈት እንደነበራቸውም ይነገርላቸው ነበር። ጋዜጠኛ ጳውሎስ ኞኞ በ1955 ዓመተ ምህረት ወይዘሮ አዳነች ታደሰን አግብተው ለ29 ዓመት በሰላምና በፍቅር ኖረዋል። ለጽሁፉም ካላቸው ጥማት የተነሳ የተለያዩ መጣጥፎችን ለአዲስ ዘመን ጋዜጣ እየላኩ ይታተምላቸው ነበር። ጽሁፎቻቸውም በአንባቢያን ዘንድ ተወዳጅነትን አገኘላቸው። ጳውሎስ ኞኞም ለመነን መጽሔትና ለኢትዮጵያ ድምፅ ጋዜጣ ሰርተዋል። የኢትዮጵያ ድምፅ ጋዜጣ ዋና አዘጋጅ ሆኖ መስራት ሲጀምሩ መንገድ ላይ ወጥተው የድምፅ ማጉሊያ በእጃቸው ጨብጠው ጋዜጣው ላይ የሚታተመውን ቀንጭበው ለአንባቢያን በቅድሚያ ያስተዋውቁ ነበር። የዛን አይነት የማስታወቂያ ዘዴ ማንም አድርጎት የማያውቅ ስለነበረ የድምፅ ጋዜጣ ደንበኞች ቁጥር እየበዛ ጋዜጣውም የበለጠ ዝነኛ እየሆነ መጣ። ጋዜጠኛ ጳውሎስ በፈጠሩት ማስታወቂያ ሳይወሰኑ ለመጀመሪያ ጊዜ ለድምፅ ጋዜጣ ሻጮች ወይም ጋዜጣ አዟሪዎች ዩኒፎርም አሰፍተው አለበሷቸው። አንባቢያኑም ጋዜጣ ሻጮቹን ከሩቅ እየጠሩ የጋዜጣ መሸጡ ተጧጧፈ። የህትመቱ መጠን በየጊዜው እያደገ ሄደ። በድምፅና በአዲስ ዘመን ጋዜጣ መሀልም ትልቅ ፉክክር ተፈጠረ። ጳውሎስ ኞኞ ከድምፅ ጋዜጣ ወደ አዲስ ዘመን ጋዜጣ ተዘዋውረው መስራት ጀመሩ። ቀጥለውም የአዲስ ዘመን ጋዜጣ ምክትል ዋና አዘጋጅ ሆነው ለረጅም ጊዜ አገልግለዋል። ከጋዜጣ ዝግጅቶቻቸው ሁሉ በህዝብ እውቅና ያስገኘላቸው አንድ ጥያቄ አለኝ የሚለው አምዳቸው ነበር። ከአንባቢያን ለሚቀርብላቸው ጥያቄዎች ሁሉ የሚሰጡት መልስ አጫጭርና እጅግ በጣም ግልጽነት የተሞላበት ነበር። አንባቢዎቻቸውም አንድ ጥያቄ አለኝን ለማንበብ በናፍቆት ነበር የሚጠባበቁት። ለፕሬስ ነጻነት ታግለዋል። ብዙ ማስፈራሪያና እንግልት በተለያየ ጊዜ ደርሶባቸዋል። ጳውሎስ ኞኞ ወሎና ትግራይን ረሃብ ባጠቃ ጊዜ የሙዚቃ ባንድ አዘጋጅተው በረሃብ ለተጠቁ ወገኖች የሚረዳ ገንዘብ አሰባስበዋል። የኢትዮጵያ የደራሲያን ማህበርን ካቋቋሙት አንዱ ጋዜጠኛ ጳውሎስ ኞኞ ነበሩ። ጋዜጠኛ ጳውሎስ ኞኞ ከነገስታቶቻችን አጼ ምኒልክና አጼ ቴዎድሮስን ይወዱ ነበር። የበለጠ የሚወዱት ደግሞ አጼ ምኒልክን ነበር። ከኢትዮጵያ ደራሲያንም ብላቴንጌታ ኅሩይ ወልደ ስላሴ እንደሚያደንቁ ተናግረዋል። ጋዜጠኛ ጳውሎስ በድርሰቱ ዓለም ከፍተኛ ሚና ተጫውተዋል። በህይወት እያሉ 19 መጽሐፍት አሳትመው ለንባብ ያበቁ ሲሆን ከመጽሐፍቶቻቸው ውስጥ አጤ ቴዎድሮስ፣ አጤ ምኒልክና ካረፉም በኋላ አጤ ምኒልክ በሀገር ውስጥ የተጻጻፏቸው ደብዳቤዎች፣ አጤ ምኒልክ በውጭ ሀገራት የተጻጻፏቸው ደብዳቤዎች በተሰኙ ርዕሶች ሁለት መጽሐፍት ለህትመት በቅተዋል። ጋዜጠኛ ጳውሎስ መጽሐፎቹን ለማሳተምና ለንባብ ለማብቃት ብዙ ተቸግረው ነበር።
ጋዜጠኛ ጳውሎስ በሕይወት እያሉ የተሰቃዩበት የታሪክ መጽሐፍ ከ24 ዓመት በኋላ ታትሞ አንባቢያን እጅ ገብቷል። በመጽሐፉ ቀዳሚ ማስታወሻ ላይ የሚከተለው ተጽፎ ይገኛል። ጳውሎስ ኞኞ መጽሐፉን ለሕዝብ ለማቅረብ ጥረት በሚያደርግበት ወቅት የተጋረጡበትን ፈተናዎች ለማለፍ የከፈለው መስዋዕትነት በቀላሉ የሚገመት አልነበረም። በእነዚህ ደብዳቤዎች ሰበብም ሞራሉ እጅግ ስለተነካ ከሀገር ለመሰደድ ወስኖ የደረሰበትን በደልና ከአገር ለመውጣት ፈቃድ የጠየቀበትን ደብዳቤ ለደርግ ባለስልጣን እንደሚከተለው ጽፎ ነበር። መጽሐፉ በግለሰብ ስም መታተም አይገባውም ተብሎ ተወሰደብህ የሚል ወሬ ሰማው። ከ300 ገጾች በላይ የሆነውን መጽሐፌን ማን መሆኑን የማላውቀው የበላይ ወርሶኝ ያጠራቀምኳቸውን 500 ያህል ፎቶግራፎቼን ታቅፌ ቀረሁ ይልና ከበላይ ባለስልጣናት ተፈቅዶልኝ 2245 ደብዳቤ ያህል ያለበትን እንዲታተም ለኩራዝ ማተሚያ ድርጅት ሰጠው። በኋላም ምን እንደደረሰ ብጠይቅ የበላይ አካል ወሰደው አሉኝ። ማን ነው የበላይ አካል ብዬ ብጠይቅ ታስበላናለህ፣ አርፈ ተቀመጥ እባል ጀመር። ንገሩኝና ልበላ ብልም የሚነግረኝ አጥቼ ለፍቼ ባዶ እጄን ቀረው። የማስታወቂያ ሚኒስትራችን ቢሮቸው ጠርተውኝ ብዙ የታሪክ ጽሁፎች፣ ማስረጃዎችና ደብዳቤዎች ሁሉ አለዎት ቢሉኝ አሁን ያቅሜን ያላጠራቀምኳቸው አሉኝ አልኳቸው። ለመንግስት እንዲያስረክቡ ታዘዋል ቢሉኝ ማን ነው ያዘዘው አልኳቸው። የበላይ አካል ስላዘዘ በአስቸኳይ ያስረክቡኝ አሉኝ። ለዚህ ከሆነ የለኝም ብላቸው ቤቶ ይፈተሻል ብለውኝ እስካሁን ሳላስረክብ አለው። በረጋ መንፈስ ስራዬን ለመጨረስ ከኢትዮጵያ ምድር ለመውጣት አሰብኩ። ይሄን እኔን ሳላውቀው የሚወርሰኝን የበላይ አካል የሚባለውን ስም ጠልቼና ፈርቼ ነው ይላል። ይሄ ደብዳቤ የተጻፈው በደርግ አስተዳደር ጊዜ ነው። ጋዜጠኛ ጳውሎስ ስለ አጻጻፍ ባህሪያቸው የሚከተለውን ጽፎ ነበር። ይምሰል አይምሰል የጠይብ እጅ ከከሰል እንደሚባለው እጄ እንደ ልማድ ሆኖበት መሞጫጨርን ይወዳል። ያን ሟጫራዬን ደግሞ ካነበብኩ ቀድጄ ይመጣል ነው። ይሰለቸኛል፣ እጠለዋለሁ። ስለዚህ አንድ ጊዜ በማርቀቅ የጻፍኳትን እንድትታተም እፈርድባታለሁ። ምናልባት አባጣ ጎባጣ ሆኖ አላስኬድ የሚል ገደላ ገደል ቢያጋጥማችሁ በድምዳሜ እመር እያላችሁ እለፉት ይሉናል። ስለ ጋሽ ጳውሎስ የግሌን ምስክርነት መስጠት ፈልጋለሁ። አባቴ ጋዜጠኛና ደራሲ መዝገቡ አባተና ጋሽ ጳውሎስ አብረው ሰርተዋል። እናቴና እትዬ አዳነች የጋሽ ጳውሎስ ባለቤት የአንድ ቅድመ አያት ልጆች ነበሩ፣ የቅርብ ዘመዶች ነበሩ። ብዙ ጊዜ ቤታችን ይመጡ ነበር፣ እኛም ቤታቸውን እንሄድ ነበር። የሚያሳድጉት አንበሳ ነበራቸው። በሄድን ቁጥር እናገኘው ነበር። ሳሎን ድረስ ይመጣል። ለማዳ እንስሳ ሆኗል። እኛም እስከተወሰነ ጊዜ ድረስ እንነካካው ነበር እየፈራንም ቢሆን። በኋላ ግን እያደገ ሲሄድ ሶፋ መቧጨር፣ ሶፋ መቅደድ ጀመረ። ቲያዳነችም አንበሳውም መፍራት ጀመረች እና ለማማ አንዳንድ ጊዜ በተለይ ብቻዋን ሆና ጸባዩ እየተቀየረ እንደመጣ ነገረቻት እና በጣም ስጋት አደረባት። አላማማ ጋሽ ጳውሎስን እህቴን እንዳያስበሏት ይህንን አንበሳ ከዚህ ቤት አስወጡ ስትላቸው አስታውሳለሁ። እኔም ከአገር ወጣው። በኋላም ምን ያህል እውነት እንደሆነ አላውቅም፣ አንበሳው እስራኤል ኤምባሲ ተሰጠ የሚል ታሪክ ሰማው።
ሌላ ስለ ጋሽ ጳውሎስ እናት ያዳነች የማስታውሰው ፍቅራቸውንና መከባበራቸውን ነው። በጣም የሚዋደዱ ባልና ሚስት ነበሩ። ይገርመኝ ነበረ እሷ ስለ እሳቸው ስታወራ፣ እሳቸው ስለ እሷ ሲያወሩ ገና የተገናኙ ነው የሚመስሉት እንጂ ያን ያህል አመት የኖሩ ባልና ሚስት አይመስሉም ነበረ። ጋዜጠኛ ጳውሎስ ኞኞ ባደረባቸው ህመም ለብዙ ጊዜ ሲታከሙ ቆይተው በተወለዱ በ58 ዓመታቸው ግንቦት 29 1984 ዓመተ ምህረት ከዚህ ዓለም በሞት ተለዩ። የቀብር ስነ ስርዓታቸውም አዲስ አበባ ቀራንዮ መድኃኔዓለም ቤተክርስቲያን ተፈጽሟል። ወይዘሮ አዳነች ታደሰም በ1995 ከዚህ ዓለም በሞት ተለይታለች። አቶ ተክሉ ታቦር ቀድሞ በኢትዮጵያ ሬዲዮ እና ቴሌቪዥን በጋዜጠኝነት ሙያ ለረጅም ጊዜ ያገለገሉ ሲሆን የማስታወቂያ ሚኒስቴር የሕዝብ ግንኙነት መምሪያ ኃላፊ በመሆንም አገልግለዋል። አቶ ተክሉ የፕሮግራሜ ተካፋይ በመሆኖ በጣም ደስ ብሎኛል። ስለ ትብብሮ ከልብ አመሰግናለሁ። እኔም አመሰግናለሁ እድሉን ስላገኘሁ። የመጀመሪያ ጥያቄ የሚሆነው እንግዲህ አቶ ተክሉ የእርሶና የጋሽ ጳውሎስ ትውውቅ መቼና እንዴት ጀመረ? ከአቶ ጳውሎስ ጋር እንግዲህ እንደ ማንኛውም የኢትዮጵያ ዜጋ ወይም የጋዜጣ አንባቢ፣ እሱ በጣም ሲኒየር የነበረ ሰው ነው። ጋዜጣ ውስጥ በነበረበት ጊዜ በሚጽፋቸው ጽሁፎች እንደ ማንኛውም አንባቢ አነብ ነበር። ከዚያን ጊዜ ጀምሮ አንዳንድ ሁኔታውን በጋዜጣው ከሚሰጠው አስተያየት በደንብ አድርጌ ልረዳው ችያለሁ፣ በርቀት ማለት ነው። በተለይም ደግሞ ድምፅ ጋዜጣ በዚያን ጊዜ በዘመኑ ተወዳጅ የሆነ ሰሚ ኦቶኖሞስም ነበር እና በሚያቀርባቸው ጽሁፎች ጋዜጣውም በአጠቃላይ ልክ ይሄ አውሮፓ ውስጥ እንዳለው በተለይ ለንደን ውስጥ ታብሎይድ ኒውስ ፔፐር እንደዛ አይነት ነገር ነበር። የህዝቡን ስሜት የሚቆረኩር በትንሹ ሲሪየስ በሆነ መንገድ ሳይሆን ቀለል ባለ ሁኔታ ህዝቡን በቀጥታ የሚመለከቱ አንዳንድ ነገሮችን ያነሳ በነበረበት ጊዜ፣ በዚያ ምክንያት እኔም ከዜጋው አንዱ በመሆኔ ከመጀመሪያ ጀምሮ ደግሞ በንባብ በተለይ ጋዜጣና መጽሐፍ ውድ ስለነበረ በዚያን ጊዜ እሱን ጳውሎስን ለማወቅ ችያለሁ። ከዚህ በተረፈ ደግሞ እኔም እድሉ ገጥሞኝ ሬዲዮ በገባሁበት ጊዜ በኋላም ቴሌቪዥን በስራ ስምሪት እንገናኝ ነበር ከጳውሎስ ጋር። በአንድ ወቅት እንዲያውም ከአዋሽ እስከ ገዋኔ የሚሰራ የአስፋልት መንገድ ነበር። የአውራ ጎዳና ባለስልጣን ጋዜጠኞችን ሲጋብዝ በአጋጣሚ እኔም አቶ ጳውሎስም ሌሎችም በርከት ያሉ ጋዜጠኞች ነበሩ። በዚያን ጊዜ አብረን ሄደን ተሰማርተን ማንነቱን ለማወቅ እድሉ አጋጥሞኛል። ያ ደግሞ የስራ ጉብኝት
ከአዋሽ ገዋኔ ብቻ ያለው የአስፋልት ስራ ሳይሆን ከዲላ እስከ ሞያሌ በእውነቱ ደረጃውን የጠበቀ ሰከንደሪ ሮድ ወይም በሁለተኛ ደረጃ ከአስፋልት በመለስ የሆነ ስራ ይሰራ ነበር እና በዛ መንገድ ሞያሌ ድረስ አብረን ሄደን እንደገና ተመልሰናል። በዚህ ጊዜም ማንነቱን ከመጠነኛ ቢሆንም ለመረዳት እና ለመታወቅ ችለናል ከአቶ ጳውሎስ ጋር። ሌላው ደግሞ በቅርቡ ደግሞ ሂልተን ሆቴል እዛን ጊዜ የቁንጅና ውድድር ተካሂዶ ነበረ። ትንሽ እኔም እንግዲህ ሲኒየር እየሆንኩ መጣሁና ሲኒየር የሆኑ ጋዜጠኞችን በሚጋብዝበት ጊዜ ሂልተን ሆቴል በአንድ አዳራሽ ውስጥ ቁጭ ብለን እንዲሁ ምግብ እየተመገብን ስንጨዋወት እና በዚያን ጊዜ ልረዳውና ላውቀው ችያለሁ። ከዚህ በተረፈ ደግሞ ብርሃንና ሰላም እኔ ምንም እንኳ ሬዲዮ ያው የኢትዮጵያ ሬዲዮ እስከ ቅርብ ጊዜ ድረስ አሁን ፈርሰዋል መሰለኝ ማሰልጠኛ ከሆነ በኋላ አቡነ ጴጥሮስ ሐውልት አጠገብ ነበር የሚገኘው። ከዛ እኔ ብርሃንና ሰላም ጳውሎስ የሚገኙበት ቦታ ጋዜጠኞችን ሰላም ለማለት እና ወደ እነሱ ሲሄድ እሱንም እዛ እያገኘሁት ሰላምታ እየተለዋወጥ በዚህ መንገድ ነው የተዋወቅ ነው። ጋሽ ጳውሎስን እንዴት ነው የሚገልጿቸው ወይም ምን አይነት ሰው ነበሩ ጋሽ ጳውሎስ? አቶ ጳውሎስ በእውነቱ በጣም ብዙ ኳሊቲ የነበሩት ጋዜጠኛ ግለሰብም ኢትዮጵያዊ ነበር። አንደኛ ከሁሉ አስቀድሞ አገሩን የሚወድ ዝም ብሎ በታይታ በንግግር ብቻ ሳይሆን እንደው መላ ሰውነቱ አገሩን መውደድ በሚያስችለው ቁመና ላይ የነበረ ሰው እስከ መጨረሻ ድረስ በዚህ አውቀዋለሁ። ሁለተኛ ደግሞ ቀጥተኛ ሰው ነው። እንደምንባለው ኢትዮጵያኖች ትንሽ ሲክሬቲቭ ናችሁ ነው የሚሉን። አንዳንዴ ከማየው ከምመረምረው ነገር ይህንን ነገር በአሁኑ ጊዜ እየተጋራሁት ነው ያለው። እሱ ቀጥተኛ ፊት ለፊት ነው የሚናገረው የመሰለውን የሚመስለውን ሀሳብ በመናገር ቀጥተኛ ነው። ማለባበስ ብዙም እንትን አይደለም። ከዚህ በላይ ደግሞ ሪሊ ቁም ነገረኛ ሰው ነው። ከባልደረቦቹም ጋር የሚግባባ ጥሩ ስብዕና ያለው ሰው ነው። በሌላ በኩል ደግሞ እንደ ሌሎቻችን አንዳንዳችን ስንመዘን ወይም ስንፈተሽ የተለያየ ሁኔታ እንዳለብን ሁሉ ትንሽ ያኮርፋል። በትንሽ ነገር አንድ ነገር ከተሰማው ያኮርፋል። ይሄ የራሱ ባህሪ ነው። በተረፈ ጠንካራው ሌላው ጠንካራው ጎኑ ደግሞ ምርምር ይወዳል። ተመራማሪ ነው። አዲስ ነገር ለማወቅ የሚሻ ሰው ነው። ይሄ ደግሞ ለጋዜጠኛ በጣም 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 ከሚያስፈልጉት ክህሎቶች አንዱ እና የመጀመሪያው ነው ማለትም ይቻላል። አዲስ ነገር ለማወቅ በጣም መልካም ሰው እንደነበረ አውቃለሁ። ከዚህ በላይ ጳውሎስ ያው እንደሚታወቀው ጋዜጠኛ ብቻ ሳይሆን መጽሐፍም ደራሲ ነው። እኔ እንደምረዳው ከኔ የንባብ ችሎታና አመጣጠን ለንባብ ባለኝ ቅርበት እንደ አጼ ምኒልክ ስለ አጼ ምኒልክ በዝርዝር ዲቴይል የሆኑ ነገሮች በዓሉ ግርማ ድሮ አለቃችን ነበር ነፍሱን ይማረው እና እሱ ብዙ ጊዜ ሲናገር እና ለእኛም አንዳንድ ሀሳብ ሲሰጠን
ሰው ሰው መሽተት አለበት የሚል አባባል ነበረው። እና በእውነቱ የአጼ ሚኒሊክን ታሪክ ሲናገር ሰው ሰው እንዲሸት ነው የሚያደርገው። ምናልባት ብዙዎቹ የታደሉ ያንን መጽሐፉ ምናልባትም ያነበቡ አሁንም የሚጠፋ አይመስለኝም። ዝርዝር ነገር ነው ስለ አጼ ሚኒሊክ የሚናገረው፣ ሂውመን መሆናቸውን። ለኢትዮጵያ ደግሞ ሲቪሊዜሽን የዛን ጊዜ ሐኪም ቤት በሳቸው ዘመን እንደተመሰረተ ሞደርን ሐኪም ቤት ማለት ነው፣ ትምህርት ቤት፣ ባቡር። ባቡር እኛ አሁን ይኸው የተንደፋደፍን ነን። የከተማውን ባቡር ተጀምሯል። ኦኬ። ነገር ግን ከመቶ አመት በኋላ ደግሞ ይኸው አንዳንድ ቦታ እሱም መንቀሳቀስ አልቻለም። ምናልባት ወደፊት ይንቀሳቀሳል። ነገር ግን እሳቸው የዛን ጊዜ እንዲቋቋም እንዲመሰረት ያደረጉ መሆናቸውን ስብዕናቸውን ለአንዳንድ ነገር በአካባቢያቸው ካሉት መኳንንቶች ቀደም ብለው አርአያ ሆነው የሚያሳዩ እና በቃ ሰው የሰውነት ባህሪያቸውን በደንብ ገልጾ ያስረዳ መጽሐፍ እኔ እንደምረዳው ጳውሎስን የሚተካከል ካለ አላውቅም። እርግጥ ይህ በታሪክ ጽሁፍ ውስጥ በኢትዮጵያ ማለቴ ነው ተክለ ጻድቅ መኩሪያን በጣም በጣም ከማደንቃቸውና ከማከብራቸው የታሪክ ጸሐፊ ናቸው። በእውነቱ በዛ በውስን እውቀታቸው ያደረጉት ኮንትሪቢሽን ሌላው የኢትዮጵያ ሕዝብና ታሪክም የሚያውቀው ነው እና ጳውሎስ በእውነቱ ከተሰጠው በላይ ከተሰጠው ሲባል ለትምህርት ከተሰጠው እድል በላይ ለኢትዮጵያ በጋዜጠኝነት ሙያው አሁን እንዳልኩትም በመጽሐፍትም ቢሆን ትልቅ ኮንትሪቢሽን የሰጠ ነበር ብዬ ገልጸዋለሁ። አሁን አቶ ተክለ ጻድቅ በኩሪያን ሲጠቅሱ ሁለቱም መጽሐፍ አለኝ፣ አጼ ሚኒሊክ በውጭና በውስጥ የተላላኳቸው ደብዳቤዎችን የወጣው የጋሽ ጳውሎስ መጽሐፍ፣ አቶ አጥናፍ ሰገድ ይልማ ህትመቱ ላይ ረድተዋቸዋል። እና እዛ ላይ ምን ይላሉ? አንድ ቀን ወደ ብርሃንና ሰላም ማተሚያ ቤት ስንሄድ እኔና ጳውሎስ አቶ ተክለ ጻድቅ መኩሪያን አገኘናቸው እና በጣም አመሰገኑት ጳውሎስን። በጣም ጥሩ እየሰራህ ነው፣ ስለ አጼ ሚኒሊክ ጥሩ እየጻፍክ ነው ሲሏቸው፣ ጋሽ ጳውሎስ ደግሞ ከእርሶ ያገኘሁት ትምህርት ነው ብለው መለሰሉላቸው ብለው መጽሐፉ ላይ ጽፈውታል ብዬ ይሄን ለመጥቀስ ፈልጌ ነው። አቶ ተክሎ ጥሩ ነው፣ ጥሩ አባባል ነው። ሁለታቸውንም አውቃቸው ስለነበረ አቶ ተክለ ጻድቅን በጣም የሚከበሩ ሰው ናቸው። እውነት ነው፣ እውነት ነው። የዚህኛው ለዚህ ነው ሰው ሰው ይሸጣል የምለው ዲቴይል የሆነ ነገር ሰው ሲያገኝ። አሁን ስለ አጼ ሚኒሊክ የሚነገረው ትርክት በእውነቱ አንዳንዴ በእውነቱ ከመስመሩ ወጥቶ ያልሆኑትን እንትን የሚለው ምን አለ፣ መጽሐፍ ማንበብ ይቻላል። የውጮችም እኮ ናቸው ብዙ የጻፉት እና በተለይም ኢጣሊያኖች ሁሉ ሳይቀሩ ጽፈዋል። እኛ ባደዋ የሰራነውን ስራ እናውቃለን። መላ የኢትዮጵያ ሕዝብ የተሳተፈበት የአድዋ ጦርነት እንደዛ ነው። ግን ፖለቲሳይዝ በማድረግ እንዲሁ ደግሞ አንዳንድ የጠላት ሁኔታዎች እውነታቸውን ነው። ጠላት ሁልጊዜ ጠላቴ ነው ብሎ የሚለውን ለማሳነስ የሚያደርገውን ነገር ይሄዳል። ግን ያንን የሚያነሳ ትውልድ እንደዚህ ማየት አልነበረበትም። ይህን ወይ ይሄ እንግዲህ ሌላ ታሪክ ውስጥ ነው
የሚከተው ሁለቱ የዛን አይነት ሐሳብ ከተለዋወጡ ጥሩ ሐሳብ ሰሻል ሁነታቸው ነው። አቶ ጳውሎስ ጋር ያገናኘን የቅርብ ስራ እሱ ወደ ቴሌቪዥን ሲመጣ ነው። እሱ በምን ምክንያት እንደሆነ በእውነቱ እስከ መጨረሻው አላውቀውም። ነገር ግን በተለያየ ምክንያት ካለቆቹ ጋር ተኳርፎ ሊሆን ይችላል ብዬ ነው የምገምተው። እኔም አልጠየቅኩትም። ድንገት ተዛውሮ እኔ ካለሁበት ቴሌቪዥን ተዛውሮ መጣ። በዚያን ጊዜ እኔ የፕሮግራም ዋና ክፍል ኃላፊ ስለነበርኩ እዛ ነው የተመደበው። ደብዳቤ ከመምሪያው መጥቶልኝ እኔ ጋር ተመደበ። ከዚያን ጊዜ ጀምሮ በቅርብ ደግሞ ከአቶ ጳውሎስ ጋር አብረን ሰርተናል። እሱ ከአዲስ ዘመን ሲመጣ ምክትል ዋና አዘጋጅ ሆኖ ነው። እኔ ጋር ሲመጣ ምንም የተሰጠው መደብ የለም። ዝም ብሎ እንዲሁ እንደተራቸው ተዛውሮ ነው የመጣው። ለምን እንደዛ እንዳደረጉ እንግዲህ ያደረጉት ሰዎች ናቸው የሚያውቁት። ለእኔ ግዙፍ ሰው ነው፣ ትልቅ ሰው ነው፣ ሞስት ሲኒየር የሆነ ነው። በዛ በማስታወቂያ ሚኒስቴር ከኔ ጋር ሳወዳድረው ያሳለፈው ደግሞ እንደሚታወቀው ፕሪንት ሚዲያ ላይ ነው። ፕሪንት ሚዲያ እና ኤሌክትሮኒክስ ሚዲያ በጣም ይለያያሉ። አሁን ነገሮች ሲምፕሊፋይ እንደተደረገው አይነት መገመት አያስፈልግም። ለዛ ለቴሌቪዥን የሚሆን ክህሎትም ትንሽም ብትሆን ስልጠና ቢቻል ትንሽ የተሻለ ትምህርት ቢገኝበት የሚመረጥ ነው። ምክንያቱም ቴሌቪዥንም የራሱ የሙያ መስመር አለው፣ ሬዲዮም የራሱ መስመር አለው። ለምሳሌ አሁን ሬዲዮም ብትይ ድምፅሽ አትራክቲቭ መሆን አለበት፣ ማለት በህዝቡ ዘንድ ተሰሚነት፣ ተቀባይነት፣ ያነባበር አወጣጥና አወራረድ የድምፅሽ እንደው ቅቡል የመሆን ሁኔታ ማተር ያደርጋል። ቴሌቪዥን ደግሞ የሰው ይሄ ፎቶጄኒክስ የሚሉት የሰውነት ሁኔታሽ ተቀባይነት እንዲኖረው ይጠይቃል። ቁንጅና ማለት አይደለም። ቁንጅና ራሱ አከራካሪ ነገር ነው። ለአንዱ ቆንጆ ነው የሚባለው፣ በሌላው በኩል ደግሞ ቁንጅና አይደለም፣ ቁንጅና እንዲህ ነው ብሎ የሚያከራክር ነው። ግን አክሰፕተብል የሆነ ፕሬዘንተብል የሆነ ፐርሰናሊቲ ይጠይቃል። ለዚህም እንግዲህ ሰው ባለቤቱ በዛ ሙያ የሚሰማራው ይህንን አውቆ እንዲሄድ ነው። አሁን እሱን አቶ ጳውሎስን አምጥተው ዝም ብለው ነው እንትን ያሉት። ከዛ በኋላ የመጀመሪያ ጊዜ እኔ ቢሮ ሲመጣ ያው ባለኝ እስከ መጨረሻ ድረስ ለሱ ባለኝ አክብሮት በዛ መንገድ ተቀብዬው ደብዳቤው እንደደረሰኝ ምን ምን ስራ መስራት እንደሚፈልግ እኔ ግን እንዲህ ነው ብዬ ልነግረው እንደማልችል፣ ምክንያቱም የእንትኑ የሙያው ዘርፍ አይደለምና ልጭንበትም ላሰጠቀውም አልፈለግኩም፣ አልፈልግምም፣ መፈለግም የለብኝም እና መጨረሻ ላይ አንተ የሚመስልህ ከሆነ የምትፈልገውን ነገር መርጠህ ተረጋ ብለህ ተቀምጠህ ከዛ በኋላ ሀሳብ ሲኖርህ ከልጆቹም ጋር ተዋውቀህ ተነጋግረህ ትነግረኛለህ። ካልሆነ አንተም ወደህ አይደለ ወደዚህ የተዛወርከው፣ እኔም ይምጣልኝ ብዬ አይደለ የተናገርኩት። ስለዚህ የሚጠይቀን ሰው ካለ እኔ መልስ እሰጣለሁ። ረጋ ብለህ ራክስ አድርገህ መቀመጥ ትችላለህ ብዬ ከሰራተኞቹ ጋር አስተዋውቄ ያው ያለበት አንድ ክፍል ውስጥ
ቢሮ ተሰጥቶት እንዲቀመጥ ተደረገና ከዛ በኋላ እንትን አለ ማለት ከልጆቹ ጋር ተነጋገረና ውሳኔ ላይ ደረስኩ ብሎ አንድ 15 ቀን ነው 3 ሳምንት ያህል በትክክል ባላስታውሰውም መጥቶ እንደዚህ ያለ ነገር ማቅረብ ፈልጋለሁ አለ። ለጥያቄው መልስ የሚል ቴሌቪዥን ውስጥ ፕሮግራሙን ለመጀመር ከ15 እስከ 20 ደቂቃ ድረስ የሚል አለ። በእውነቱ በፊልም መደገፍ የሚችል ከሆነ ጥሩ ነው ብዬ ከወርቅነህ ሁላ ማኔል የሚባል የላይብረሪ በጣም ትጉህ የነበረ ሰራተኛ ነው ከሱ ጋር ተገናኙ። ሲበረብር በጣም ተመራማሪ ነው ጳውሎስ። እዛ ያለውን ሁሉ ገለባብጦ መጨረሻ ላይ ውሳኔ ላይ ደርሶ ባክሎግ አመጣ ለአንድ ወር ያህል የሚሆን የ15 የ20 ደቂቃ ከነ ጽሁፉ ፕሮግራሙን አመጣ። በቃ ሌላ ቦታ ምንትን አትልም አንተ እኔ ራሴ እኔ እናንተ አብረን ሆነን አይልሃለው እንትን እስክትል ድረስ ብዬ ከኔ ጋር በቀጥታ ስራውን ጀመረ። በጣም በሚያስደንቅ ሁኔታ ተቀባይነት አገኘ። በጣም የሚገርመው ነገር ነው ላይብረሪ ውስጥ እኛ ያልተጠቀምነው የድሮ የነበረ እኔም ከሬዲዮ ተዛውሬ ነው እዛ ሄድኩት። መጀመሪያ ላይ ሬዲዮ ነው 10 አመት ሰርቼ የነበረው። በጣም የሚደንቅ ነገር ሆነ። ቴሌቪዥን የዛን ጊዜ የውጭ ፊልሞች የምዕራባውያን ፊልሞች ተከልክሎ የነበረበት በሀገር ውስጥ ፕሮግራም ብቻ የተጨናነቀ በጣም አሰልቺ የሆነ ፕሮግራም የሚቀርብበት ነው። በጊዜ ይዘጋል። 4 ሰዓት ሮ ጉዳይ ነው። የእሱ ፕሮግራም ብቻ በእውነቱ ብዙ ተመልካች እንዲኖረው ምክንያት ሆነ። ለምሳሌ አንዱን እንዳው ብታች የእንቁራሪት ውድድር አውሮፓ ውስጥ ይካሄዳል። እሱም ከፊልም ክምችት ክፍል አግኝቶ አምጥቶ ስለዛ ነገር እንትን ይላል። በጣም በጣም ኢንትረስቲንግ ነው። በኋላ እንደነዚህ የመሳሰሉ ቀለል ያሉ ነገር ግን ጠቅላላ እውቀትን የሚያዳብሩ ፕሮግራሞች ስለነበሩ ተወዳጅነቱ የበለጠ ሆነ። መጨረሻ ላይ በዚያን ጊዜ የጊዜያዊ አስተዳደር ደርግ የነበረበት ጊዜ ጊዜያዊም አይደለም መንግስት ሆኖ ደርግ የነበረበት ጊዜ ነው። በካድሬ በኩል በጣም ጩኸት መጣ። እንዲህ ያለ የጦፈ አብዮት ፍልሚያ ባለበት ቦታ እንደዚህ ያለ ፕሮግራም ሰጥታችሁ የእንቁራሪት ውድድር የምታሳዩበት የሚል ክስ ቀረበ። ይሄ እንግዲህ በ1970ዎቹ መጀመሪያ አካባቢ የነበረ ክስተት ነው። እሱ የመጣው እዚያን ጊዜ ስለነበረ ከዛ በኋላ ያው እኔ ቀርቤ ለሚኒስትራችንም የዛን ጊዜ ሻለቃ ግርማ ይልማ ነበር እሱም አንደርስታንድ ያደርጋል የሰውን እንትን ባላ ነገርኩት። እንዴ ቴሌቪዥን እኮ እንዲታይ ያደረገው የዚህ ሰው ፕሮግራም ይመስለኛል። እንግዲህ 2 ምርጫ ነው ያለው፣ ወይ ፕሮግራሙን መዝጋት ወይም እንዲቀጥል ማድረግ ነው። ከዚህ ውጪ የሚያሻሽለው ነገር የለም። ይሄ ሰው ከዛ መጣ እዚህ መጥቶ ደግሞ ይህን የመሰለ አዝናኝ የሆነ ነገር ሰጠ። በፕሮፌሽኑም ያው እንደምታውቂው አንደኛው ተልእኮ የመገናኛ ብዙሃን ኢንተርቴይን ማድረግ ነው፣ ማዝናናት ማለት ነው። እውቀትም አለው ማዝናናት ብቻ ሳይሆን እንዲህ አይደል። እና በዚያን ጊዜ ይህንን እንትን ይላል። ብዙ ዝብዝብ ሳላበዛ ሌሎች ምርጥ የሆኑ ፕሮግራሞችን ሰራ። ከአዋሽ የአዋሽ መነሻ እስከ መጨረሻው ሄዶ ፊልም አንሺ ተመድቦለት ሄዶ ሰርቶ አመጣ። የአባይ ከሞላ ጎደል ከሶርሱ ወይም ከምንጩ እስከ መጨረሻ ድረስ ሄዶ
በሚገርም ሁኔታ ሰራ። ምናልባት አድማጮቻችንም ያስታውሱት ይችላሉ፣ በዚያን ጊዜ የነበሩ ወይም በሌላ ምክንያት አባይ አባይ የሚለው የሲም ሚውዚክ ወይም ባክግራውንድም ሆኖ የሚያገለግል የነበረ እዚያን ጊዜ የእሱ ፕሮግራም ማጀበያ የነበረ ነው። እንደዛ ሆኖ እንትን ሲል በጣም ባለስልጣኖችን ጭምር የወዱት ጀመር ፕሮግራሙን፣ ሊቀመንበሩን ጭምር እንዳውም ኢንቮልቭ እያደረጉ ይሄና ይህ ቢደረግ ያ ቢደረግ እስከ ማለት ደረሱ። እኔ ሞራሌ ከፍ አለ ደስ አለኝ። ማለት እሱም ፕሮቴክት አድርጌ እነዛ በመሆኑ እሱም በዚሁ ደስተኛ ነበር እዛ እስካለበት ድረስ እስከማውቀው። ከዛ በኋላ አንድ ጊዜ ጎንደር መጨረሻ የሆነው እሱ ነው። ጎንደር ለመስራት እንግዲህ ከታሪካዊ ለነገሩ ዳህላክ ሄዷል። የዳህላክንም እግሩም ሁኔታ ነው የሰራው። የእሱ ብዕር ታዩ እንደሆነ አጭር አጭር አጭር፣ መልእክቱን ግን የሚያደርስ ስለነበረ ልክ ነው። ከቴሌቪዥን አሰራርም ጋር ይሄ አሁን ዛሬ ፊልም እየተላለፈ ብዙ ንግግር የበዛበት ሳይሆን ባጭር ባጭሩ ከነ ፊልሙ አቅርቦ እንትን አለ። ጎንደር ታሪካዊ ቦታ ስለሆነ እዛ ሄዶ ፕሮግራም እየሰራ አንድ ሶስት ሳምንት ያህል ቆየ። ከዛ በኋላ መጥቶ ተመልሶ ሻለቃ ግርማ ጋር ሚኒስትራችን ጋር አልሰራም ብሎ ማመልከቻ አስገብቶ በዛው ከቴሌቪዥን የመላየት እንደጀመርን ሁሉ የመላየት ጊዜ ሆነ። የዛን ጊዜ የምንተዋወቀው በዚህ መንገድ ነው ለማለት ነው። ብዙ ነው፣ ብዙ ነገር መናገር ይቻላል፣ ግን አግባብ ባለው ሁኔታ ይሄ ነው እና በጣም በእውነቱ ድንቅ ሰው የነበረ ነው። አቶ ተክሉ የመጽሐፎ ላይ ሳነብ ተክሉ ታቦር በተክሉ ታቦር የሚለው መጽሐፎ ላይ የጋሽ ጳውሎስ የተጠየቁትን አንድ ጥያቄ አለኝ ላይ የጠቀሱት አለ። እስቲ እሱን እርሶ ይንገሩን። ከላይ ነጭ አድርጎ እጁ ነጭ አድርጎ የሚለውን ጥያቄ ትንሽ ከፍ አድርግልኝ ወይም ፖዚሽኑን እንትን በይሁን እንጃ፣ ጆሮዬ ደክሞ ይሁን አላውቅም፣ እንትን ይለኛል አይሰማኝም። መጽሐፎ ላይ የእርሶ መጽሐፍ ተክሉ ታቦር በተክሉ ታቦር ላይ የጋሽ ጳውሎስን አንድ ጥያቄ ያለኝ ጥያቄ እዛ ላይ ጽፈው ነበረ። ነጭ ከላይ ያደረገ እጅና እጁ ነጭ የሚል ማን ነው የሚለውን እስቲ በእርሶ አማርኛ እንስማው። እንዴት ነበር እሱ? እንግዲህ ከሙያው ጋር ለምን አናያይዘውም? ልክ ነች። ሪሊ አቶ ጳውሎስ ድንቅ ጋዜጠኛ ነበር። በጣም ድንቅ ጋዜጠኛ ነው። ለምሳሌ ዜና ለመፈለግ ዜናን ለማግኘት ፈረንጆቹ ምንድን ነው የሚሉት፣ ያው የስኩል ኦፍ ጀርናሊዝም የዛን ጊዜ አንዳንድ ነገር በጻፉት ላይ የሚገኝ ጥቅስ ነው፣ ኖዝ ፎር ኒውስ የሚሉት ነገር አለ። ማሽተት ማለት ነው። ወሬን ማሽተት፣ ኦኬ፣ ወሬን አሽቶ ማግኘት ማለት ነው። ይህ ዝም ብሎ ሁሉም ነገር ወሬ ይሆናል አይደለም፣ ግን አሽትተሽ ለፕሮፌሽናሊ ደግሞ እነኛ የሚያስፈልጉትን ፋይፍ ደብሊውስ የምንላቸውን እሱን አካቶ ለህዝብ ማቅረብ ሲሆን በጣም እንትን ይላል። አንድ ጊዜ ያዕቆብ ወልደ ማርያም ምናልባት ታውቂው እንደሆነ በስሙ እሱ የቮይስ ኦፍ ኢትዮጵያ የእንግሊዝኛ ጋዜጣ ዋና አዘጋጅ ነበር። ጳውሎስን በርዕስ አንቀጹ ላይ ምንድነው ሲገልጸው ኖዝ ፎር ኒውስ ብሎ ነው መጨረሻ ላይ እንትን ያለው። ችሎታውን እንደዛ አድርጎ ነው የገለጸው። የእሱ ችሎታ እኛ አሁን ጋዜጠኞች እኛም ጋዜጠኞች ነበርን ብለን ነው እንግዲህ በዘመናችን ያሳለፍነው እና
እኛ ያላየነውን ነገር ለሱ ይታየዋል። ከዛ ውስጥ አንድ ታሪክ ይፈጥራል ማለት ልቦለድ ሳይሆን ያንን ያየውን እውን ያደረግና ለፐብሊኩ ሲያቀርብ በእውነቱ በጣም በጣም ድንቅ የሆነ ችሎታ ያለው ሰው ነው። አሁን ይሄ ራሱ ነጭ፣ እጁ ነጭ፣ የሰውን ገንዘብ የሚነጭ አንድ ጥያቄ አለኝ በሚለው ላይ አስፍሮት ከነበረው ነው። ሁልጊዜም አይመሳኝም። እዛን ጊዜ የትራፊክ ፖሊሶች በዚህ በገንዘብ በጉቦ የሚታሙበት በግልጽም ብዙ ነገር የሚታይበት ጊዜ ነበር። አሁንም የተሻለ አይመስለኝም። አሁንም ዛሬም ቢሆን በተለያየ መንገድ እሰማለሁ፣ እረዳለሁ። ዘመድ ጓደኛም የሆነ ይናገራል። አሁን እንግዲህ ይሄ በዚህ ቅጽበት ተወግዶ እንደሆነ በጣም ደስ የሚል ነገር ነው። የትራፊክ ፖሊሶችን ለመግለጽ አንዱ ጥያቄ ያቀረበ ብሎ ነው ያቀረበው። አንድ ጥያቄ አለኝ በሚለው ላይ ራሱ ነጭ፣ እጁ ነጭ፣ የሰው ገንዘብ የሚነጭ ማን ነው ብሎ ይጠይቀዋል። ጳውሎስ በጣም በጣም ሽመረት ሲሆነ ነው ሲመልስለት ምንድን ነው ያለው ያለው ሞኝንም ፈልግ የፖሊስ የትራፊክ ፖሊስ ነው ብዬ እንደነግርህ ነው ይለዋል። ነው ኦልሬዲ መልእክቱን አስተላልፏል። እሱ ግን ከትራፊክ ፖሊሶች ነገ ደግሞ ጠብቀው ይሉኛል አይነ እንደው ሲምፕሊፋይ ስታደረግ ነው እነሱ ግን አላልኩም ነው እሱ እንድል ትፈልጋለ ወይ ብሎ ነው የመለሰው። ሪሊ የእሱ የጋዜጠኛነት ችሎታ በጣም ፕሮፐር ነበር። ለዚህም ነው በተወዳጅነቱም ቆይቶ መጨረሻ ወደ ድርሰቱንም አዳብሮ ፊት የጠቀሽው መጽሐፍ እኔ ሁለቱንም በአጋጣሚ ከዚህ ሲሄድ ገዝቼ አንብቤ እንጆይ አድርጌዋለሁ። እንትና እንደገና በአደራ መልክ አጥናፍ ሰገድ ይልማ አሳትሞለት በእውነቱ ደስ ብሎኝ እንትን ያለ ነው። እና እንዲህ ያለ ስብዕና የጋዜጠኛነት ሙያ ያለ ሰው ነው። እና ስላስታወሽኝ እግዚአብሔር ይስጥልኝ። ትክክል ነው፣ እውነት ነው። ለምን እዛም ላይ የምጠቅሰው ነገሩም አለ። አሁንም ግን ያመላለስ ሁኔታውን ተመልከች፣ ይህን ያህል ጥንቃቄ ያደርጋል። ይህን ለማለት ነው። እስከዚህ ድረስ ነው የምንረዳው። ጋሽ ጳውሎስን ሲያስቡ የማይረሱትና እንደው የሚያስታውሱት አንድ ነገር አለ? አሁን ያሁኑን ይኸውና ነገሩን፣ ግን ሌላ ደግሞ እንደው እንደ አጋጣሚ አብራችሁ ያሳለፋችሁት የማይረሱት ነገር ምንድን ነው? ጳውሎስን በእውነቱ በብዙ ነገር አስታውሰዋለሁ። እንግዲህ መድረኩም ላይሆን ይችላል ብዙ ነገር ከመዘርዘም፣ አንድ ነገር ልናገር። የእሱን ራስን መዝኖ የማወቅ የሚለው አሁን የሚጎለን ለአሁኑ ትውልድ በተለይ እንደምገመግመው እንደማየው ሁሉንም ማለት አይደለም፣ ብዙዎቻችን ከእሱ ልንማር የምንችለው ያለንም ካለን ያንን አዳብረን የምንገልጽበት ነው። ምን ይሆናል? ብርሃኑ ዘሪሁን ነበር የዛን ጊዜ ዋና አዘጋጅ፣ አሁንም ነፍሱን ይማረው። በጣም ትልቅ ጋዜጠኛ ደራሲ፣ ብዙ መጽሐፍ የጻፈ ነው። በጣምም ፐርሰነሊ በዚህ በብዕሩ በሚጽፋቸው ጽሁፎች በጣም የማከብረው የነበረ ጋዜጠኛ ነው። ይህን ወይ እሱ ተልእኮውን ፈጽሞ ናቸራል በሆነ መንገድ በህይወት የለም። ምን ይደረጋል? ጳውሎስ አንድ ለእናቱ የሚል የአጼ ቴዎድሮስ መጽሐፍ አዴ ጎበኛ ያሳትማል። እሱም
ነፍሱን ይማረው እንግዲህ ነፍስ ይማር እያልኩ መጨረሴ ነው። የግድ ከልቸሬም ነው ሃይማኖቴም ጭምር ስለሆነ ይህንን በመጠቀሜ የሚያስከፋ ካለ ምንም ማድረግ አይቻልም። ማንም አይከፋም። ነፍሱን ይማረው ይህን መጽሐፍ ይጽፋል። ሲጽፍ ብርሃኑ ዘሪሁን የተለየ አስተያየት በሚኖረው ጊዜ ከኔም ነበረ። የዛን ጊዜ እንደ አቅማችን ሁላችንም በተለያየ መንገድ ነበረን። የእሱ መርቆሬዎስ ይባላል። መርቆሬዎስ በሚለው ስሙ የብዕር ስሙ ይሄንን አንድ ለእናቱ የተባለውን የአጼ ቴዎድሮስን ታሪክ ገንግቦ ያቀረበበት ነው። እዛ ላይ ምን ይላል? አጼ ቴዎድሮስ የነጋሲ ዘር ነኝ ብለው አይኩራሩም። ከፈለጉ ደግሞ ጠቅሰው የሰለሞን ዘርም መሆናቸውን ደግሞ ጠቅሰው ሀረግ መዘው ሊከራከሩ የሚችሉ ናቸው። በዚህ ነገር የሚመጻደቁ አይደለም የሚል አረፍተ ነገር አስገብቶ ያንን ገመገመ። በኋላ በዚያን ጊዜ ቀዳማዊ ኃይለ ሥላሴ በሕይወት የነበሩበት ጊዜ ነው እንደተነገረን። መጽሐፉ ያው እዛ እያነበቡ የሚያቀርቡላቸው ስለ ሲያሳያቸው በዘመኑ የነበሩትን ባለስልጣን አስጠርተው ይሄው ብለው ወረወሩባቸው። እኛ ብቻ ሳንሆን ቅድመ አያቶቻችን ሁሉ ተሰደቡ አይነት ነገር ብለው እንትን ይላሉ። ከዛ በኋላ ይተዋወቃል። ያው የዛ እንትን ያለ መጨረሻ ላይ ማስታወቂያ ሚኒስትሩ ተነግሮ ብርሃኑ ዘሪሁን ከቦታው ይነሳል። ዋው መጥቶ ሬዲዮ ውስጥ የስነ ጽሁፍ ብሎ እንዲሁ ዝም ብሎ እንደመጣል አይነት ነገር ነው። ታሪኩ ብዙ ነው። ስለ ጳውሎስ ማንነት ለመናገር ነው ይህን ዝብዝብ ያመጣሁት። መጨረሻ ላይ ምን ይሆነ? ብርሃኑ ተባሮ የዛን ጊዜ ምክትል ዋና አዘጋጅ የነበረው ጳውሎስ ስለሆነ አንተ ተክተ ስራ ተባለ። አልሰራም አለ። እንዴት አትሰራም ብሎ ሲባል እንዴ እኔ እንደ ብርሃኑ ዘሪሁን ርዕስ አንቀጽ የመጽሐፍ ችሎታ የለኝም። እሱ በጻፈበት ብር እኔ መቀጠል አልችልም፣ ሌላ ሰው መድቡ ይላቸዋል። በኋላ ይገረሙና ይገናገጡና በይሽ ለጊዜው ስራ ሰው እስክናገኝ ድረስ ብለውት ከዛ በኋላ ቀጥሎ ሌላውን ማን እንደሾሙ በትክክል አላስታውስም። አሁን እንዲህ ያደረገ ሰው ነው። እዩ የኳሊቲውን ነገር። ዛሬ አንቺ ዋና አዘጋጅ ከሆንሽ አንቺን በምን መንገድ እግርሽን ጠልፌ እኔ ዋና አዘጋጅ ልሁን የምልበት ነው። እሱ ግን አይገባኝም፣ የሚገባው ለእሱ ነው። እሱ ከሱ ሌላ እኔ አላውቅም፣ ሌላ ፈልጉ ብሎ እንዳለ በደንብ በቅርብ የማውቀው ነው። የጳውሎስ ኳሊቲ በእውነቱ እንዲህ በቀላሉ የሚታይ አይደለም። እንደዚህም ቁም ነገረኛ ነበር ለማለት ነው። በጣም አዝናለሁ። ያበዛሁት ይመስለኛል። በጭራሽ አልበዛም፣ በጭራሽ። ጋሽ ጳውሎስ ጡረታ የወጡት በእድሜያቸው ነበር ወይስ ሌላ ምክንያት ነበር? ከዛስ በኋላ ህይወታቸው ምን ይመስል ነበር? ብዙ እንደታመሙ አውቃለሁ። እስቲ የህይወታቸው ፍጻሜስ ምን ይመስል ነበር? አቶ ተክሎ የዛን ጊዜ እንግዲህ ያው ቀደም ሲል እንደተናገርኩት ከጎንደር ተመልሶ ከመጣ በኋላ በአይንም አልተያየንም። እኔ በኋላ ቅሬታም ካለው ለመስማት ፈልጌ ነበር። ወይ ምንም ነገር መስማት አልቻልኩም። ለማንኛውም እሱ ምርምር ውስጥ ገባ። እዛ የምርምር እያደረገ ትንሽ ቆይቶ ለነገሩ ከእንግዲህ ወዲህ አልሰራም ብሎ ደብዳቤ አስገብቶ ነበር ከጎንደሩ
መልስ በኋላ ምን እንደከፋው ነው ሪሊ አላውቅም። እንግዲህ እግዚአብሔርና እሱ ወይም ሌሎች የሚያውቁ ካሉ እነሱ ቢገልጹት የተሻለ ነው። ተከፍቷል፣ በራሱ ፈቃድ እንትን አለ። በኋላ ሻለቃ ግርማ ደውሎልኝ የተከፋው ነገር ካለ ብሎ ሲጠይቀኝ እኔ ያለውን እውነታ ነው የነገርኩት። ኧረ እኔ ምንም ከኔ ጋርም ተነጋግረንም ተገናኝተንም አናውቅም ከጉዞው ጋር በስተቀር ጥባባን። መጨረሻ ላይ አቶ ገዳሙ አብርሃ የሚባል የነበረ እሱም ባለሙያ ነው፣ ስራ አስኪያጅ ሆኖ ነበረ የሬዲዮ ቴሌቪዥን። እሱ መሀል ገብቶ እንዲቀጥል ተደረገ። እዛ ሬዲዮ እንትን ሰጥተውት ክፍል ሰጥተውት ምርምር ስራ ያካሄድ ነበር። በመሀል የመቶኛ ዓመት የአዲስ አበባ ከተማ መሰራረት መቶኛ ዓመት በዓል ሲከበር እሱ በተመራማሪነቱ ያውቁት ስለነበር ወስደውት፣ እንግዲህ ዲቴይሉን አላውቀውም፣ ይህን ምርምር ስራ ያካሂዳል። ብዙም ደስተኛ እንዳልነበረ ነው የምረዳው። መጨረሻ ላይ በዓሉም ተከበረ፣ እሱም ሪሰርቹን ጨረሰ። እዛ ሚኒሊክ ቤተ መንግስት ሰጥተውት እሱም የሚፈልገውን ነገር ቆፍሮ ፊት ያልኩት መጽሐፍ ወይም አንቺ የሚያነበብሽው መሰለኝ ከአጼ ሚኒሊክ ከውጭ ሀገር እና ከሀገር ውስጥ ኃላፊዎች ጋር ያደረጉት የደብዳቤ ልውውጥ የሚገልጽ ሁለት መጽሐፍ፣ አንድ የሀገር ውስጥ ሌላው ከውጭ ሀገር ጋዜጠኞች ባለስልጣኖች ጋር ወይም ከግለሰቦችም ጋር ጭምር የሚመለከተውን ጨረሰ። በኋላ ማሳተም በሚፈለግበት ጊዜ ያንድ አንተ አይደለህም በእኛ እኛንን የምናሳትመው የሚል ጥያቄ መምጣቱን እኔም ሰምቻለሁ። እሱ ደግሞ እንዴ ያን አቧራ ገላብጭ የምን ብዬ ምን በራሴ ስም ትላለሁ ወይም እናንተ የደከምኩበትን መስራት አለባችሁ የሚል ውዝግብ ውስጥ እንደገቡና ያው መንግስት ሁልጊዜ የበላይ ስለሆነ ይሄንን ያሳኩለት አልመሰለኝም። በዚህም በጣም እንደተከፋ አስታውሳለሁ፣ ሰማለሁ፣ ጠይቃለሁ። እንዳውም ይሄንን ሁለቱም መጽሐፍ ባሳተመበት ጊዜ በነገራችን ላይ አጥናፍ ሰገድ ይልማ ደራሲና ጥሩ በእውነቱ ጋዜጠኛ የነበረ አዛውንት ሰው ነው። አሁንም በህይወት አለ። በእውነቱ የሚደነቅ ባላደራ ነው። አደራውን ተረክፎ ካሳተመው መጽሐፍ ላይ አንዱ መግቢያ ላይ እንዳየሁት ወደ ውጭም ለመሄድ ጥያቄ አቅርቦ እንዳልተፈቀደለት፣ በዚሁ ምክንያት ደስተኛ ሳይሆን ባደረበት ህመም ምክንያት ነው ህይወቱም ሊያልፍ የቻለው። እድሜው ግን አልደረሰም የተባለ እኛ እኮ ጊዜ የእድሜ ጣራ እኔ በነበርኩበት ጊዜ 55 ነው። በፊት 50 ነው መሰለኝ፣ 55 ነው። 55 አመት ገና ሳይሞላው ነው የለቀቀውና ለቆም ከዛ በኋላ ለህልፈት ተዳረገ። በእውነቱ ትልቅ እጅግ በጣም ትልቅ ሰው ነው። ከኤክስፒሪየንሱ በፊት እንኳን የሚጽፋቸው ጽሁፎች ከእንትና ጋር ይመሳሰሉብኛል። ማመሳሰሉ ትክክል ይሁን አላውቅም። ስብሐት ገብረ እግዚአብሔር ያው እሱም ሲምፕሊሲቲ ይወዳል፣ የፊት ለፊት ሰው ነው። እኔ ትንሽ ኮንሰርቫቲቭ ነኝ። ጳውሎስ ግን ከፈለገ ፊት ለፊት ነው እንትን የሚለው። በዛን ጊዜ መጽሐፎች ይጽፍ ነበር፣ ለምሳሌ እኔና ገረዶቼ የሚል ያረዳው ታደሰ የሚል ሌሎችም ይጽፍ የነበረ ነው።
እና ህይወቱን የሚያሳልፈው በመመራመርና በመጻፍ ነው። ኤዱኬሽናል ባክግራውንዱ ደግሞ ብትሄጂ በጣም የሚደንቅ ሰው ነው። እንዴት ያለ የጸና እምነት ያለው መሆኑን የምታውቂው። የትምህርት ደረጃ እንዴት ነው ተብሎ ሲጠይቅ ከአራተኛ ክፍል ነው ግራጁዌት ያደረግኩት። ግራጁዌት ነው የሚለው ሰው የሚናገረው። ግን ከዩኒቨርሲቲም በይው ከዛም በላይ ከሆነ እንትን ላይ እሱን የምታስቀምጨው አይደለ። በእውነቱ ጥሩ ጋዜጠኛና ደራሲ ነበር ማለት እችላለሁ። እንግዲህ ጥያቄሽን አሟልቼ እንደሆነ አላውቅም። በጣም ነው ያሟሉልኝ። እና አሁን ፕሮግራማችንን እንቋጫለን። ተጨማሪ ሀሳብ ካሎት ለእርስዎ ጊዜውን ሰጥቼ ውይይታችንን በዚሁ እናጠቃልላለን። አቶ ተክሎ እሺ። እንግዲህ እግዚአብሔር ይስጥልን። እኔ ምንም ሌላ ተጨማሪ ነገር የምናገረው ነገር የለም። ምናልባት ይህንን እድል ካገኘው አንድ ነገር መናገር ፈልጋለሁ። ጋዜጠኛነት አሁን እንደምናየው እንዲህ ዝም ብሎ የሚደረግ ነገር አይደለ። ጥሩ ነው፣ ሙያውን መውደድ ጥሩ ነው። ነገር ግን ሙያውን ለማዳበርና በውስጡ ለመቆየት ወይም ጋዜጠኛ ለመሆን የሚጠይቁትን አንዳንድ ነገሮች ያነ የተጻፈ አለ በየቦታው የጻፉ እንግዲህ እንግሊዝኛ በእንግሊዝኛ ለጋዜጠኞች የተጻፉ አሉ። ፈረንሳይኛ እኔ ባላውቅም ፈረንሳዮችም እንደዚሁ፣ ጣሊያንም የሚያውቃለ ጣሊያን፣ አማርኛም አሉ። አሁን ማዕረጉ የተከበረ ጋዜጠኛ ነው ማዕረጉ በዛብህ። እሱም አንድ ጊዜ የጻፈው መጽሐፍ አማርኛ አለ። እኔ አትሊስት ኤቢሲ ኦፍ ጀርናሊዝም ቢያጠኑና ሪስፖንሲቢሊቲ አለ ጋዜጠኛ ላይ። ሪስፖንሲቢሊቲ ዝም ብሎ መልቀቅ ሳይሆን ብዙ ሚዛን የሚያስፈልግ ነገር አለ። በዚህ በኩል ቢተጉ ገብቶ የኒውስ ካራክተሮች አሉ፣ የፊቸር አርቲክል አጻጻፎች አሉ፣ አርት ኦፍ ኢንተርቪው አለ። አሁን እኔ በእውነቱ ያነሳሻቸው ነጥቦች እኔ ኤግዛክትሊ ለኔ ደህና ነጥቦች ናቸው ያነሳሽው። ምን ታውቃለህ ስለ እሱ ነው፣ ሌላ ምንም እንትን ያለ ነገር የለም። ሁለተኛ ደግሞ ይሄ በእውነቱ ምንድን ነው የሚባለው፣ እንግዳ ጋብዞ እንግዳው ተናገር መባሉ አንዳንድ ጊዜ ሚስ የምታረጉት ነገር ይኖራል። ማለት እኔ ለሁሉም ነው እንትን የምለው። ተክሉ ስለ ራሱ የሚናገረው ነገር አንዳንዱ ይችልበት ይሆናል፣ አንዳንዱ ደግሞ ሪዘርቭድ ነው። ስለዚህ ጋዜጠኛው ሪሰርች ሲያደርግ ያን ሰው ኢንተርቪው በሚያደርግበት ጊዜ ሪሰርች አድርጎ ማን ነው ፐርሰናሊቲው ምንድን ነው? ኤዱኬሽናል ባክግራውንድ ካለ አለ፣ ኤክስፒሪየንስ ካለ ኤክስፒሪየንስ። እንደዛ ነው እንጂ አንተ ንገረኝ ብሎ ማለቱ እኔ ፕሮፌሽናል አይመስለኝም። ተክሉ ሲመጣ ስለ አንተ ንገረኝ ብለሽ ብትይኝ የምነግርሽ ሁለት ነገር ብቻ ነው። ተክሉ እባላለሁ፣ እዚህ ተወለድኩ፣ እዚህ ያደግኩ፣ በቃ ሌላ የሚታወቅ ነገር የሚፈለግ ነገር ከሆነ ጋዜጠኛው አስቀድሞ ቢሃይንድ ዘ ሲን ተነጋግሮ ሪሰርች ሲያደርግ የሚያገኘው ነገር ይሆናል። እሺ ፀሐይ፣ በጣም አመሰግናለሁ። እግዚአብሔር ይስጥልኝ አቶ ተክሉ፣ በጣም ነው የማመሰግነው። መልካም ቀን ለሁላችንም ይሁን። አሜን።